jijjiiramni kun biyya kanaan bisee jira. Kan du'e fayyisnee hojiitti jijjiiraa jirra. Firahaata haalleenyaan ezii agarus ta'uu leelaawu sigaat nabbareenya. Yaa'u manee ezii hizbi marii hoonyee baallahubbas zaman dam ndayfas alfalligim. Taarikee maaqoshash alfalligim. Sigaat nabbareenya, firahaata nabbareenya. Ezii agarus iska afincaa'u diras xilaachaa. ጥላቻ ነበር ጥግ የደረሰ ጥላቻ ነኝ መፈናቀል ምንም እንላቸው ዝም ብሎ እኮ የመጡ አይደሉ ለዘመናት በጥላቻ ለጥላቻ ድሪቶ سنመግብ ነው ይኖር ነው ትውልድን ጥላቻ ጣላት የበዘበዘ የገደለ ጡትን የቆረጠ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው ይኖር ትውልዱ ተራዳህ እንኳን በሰውነቱ ሰው መሆኑን እስኪክድረስ ገዳ ያስገዳ አድርጎ እንዲታይ ጣላት ሆኖ እንዲታይ ተደርጎ ነው ሲጫንበት የኖረው ፍርሃት ነበረኝ አምና በነበርንበት ስሜት አምና በነበርንበት ደመና እንዲው بنቀጥል ኖሮ እዚህ ሀገር ላይ ይدرس የነበረው ጥፋት ቀላል አልነበረ ቀላል አልነበረ አቋዋለሁ አይቻለሁ ለምንም አይደለም በተለይ በአማራና በኦሮሞ መካከል ጣላት አንዱ ያንዱ ጣላት እንዲሆን ተደርጎ የተተከለው ተክል ቀላል አይደለም መርዙ ቀላል አይደለም እኔ እሱ አስፈርቶኛል መደበቅ አልፈልግም አሳስቦኛል ይሄን ጉዳይ መልክ ካልቀየርን ኢንቫይሮንመንቱን ካልቀየርን እንደዋዛ በጃችን ላይ የሺዎች ህይወት ይጠፋ ነበር ደም ይፈስ ነበር ሌላ ሩዋንዳ እዚህ ከተሰጠ ነበር እኔ እሱ ነው አስሩጦ የወሰደኝ ዛሬ ኢትዮጵያዊነት ያዋጣናል አንድነት ያዋጣናል ብዬ መስበኬ መናገሬ ለዛ መስራቴ ኃጢአትነቱ ምኑ ጋ ነው መገንጠል አለብን ማለት ነው እንደነበረብኝ እሱ ነው መፍትሄው መገንጠል ነው የሚያዋጣን ማለት ነበረብኝ ያን በማድረጋችን ይጣፋ የነበረውን ህይወት አደነና ይደፍ ይፈስ የነበረውን ደም አደነና የሰላም እንቅልፉን ተኝቶ ለሚነሳው ሰው ይሄንማ ለማስተውል ሰው ቀላል ሊመስለው ይችላል ይጣፋ የነበረው የደሃ ህይወት ቀላል አልነበረም በዛን ጊዜ በነበረው ስሜት ግልፍተኝነት ጥግ የደረሰ ጥላቻ የኦሮሞ ህዝብም በውስጡ ላሉት ኢትዮጵያውያኖች ባለውለታ ነው እነቱን ለመናገር ዋይዝ ህዝብ ነው መልካም ነገርን አድርጓል በራሱም እኛንም አድምጦን ሰምቶን አንድነት መተባበር መደማመጥ መቻቻል ያሻናል ያዋጣናል ብለን ስንል ትክክል ነው እነት ነው ብሎ ሰርቷል ዛሬ እነቱን ለመናገር አዲስ አበባ ላይ ቁጭ ብሎ አማራ ተፈናቅሏል ተፈናቅሏል ዛሬ ነው እንዴ 27 አመት አልተፈናቀለ ማን ያልተፈናቀለ ኦሮሞ አልተፈናቀለም ከበኒሻንጉል ከሶማሌ ከኦሮሚያ ውስጥ ሳይቀር ኦሮሞ ተፈናቅሏል ባይገርማችሁ ከኦሮሚያ ውስጥ ከጉጂ ያረርገው ኦሮሞዎች ተፈናቅሏል ማን ያልተፈናቀለ እኛ ዛሬ ያመጣነው ጣጣ ነው ወይስ ለዘመናት ሲሰራበት የጥላቻ ፖለቲካ የጥላትነት ፖለቲካ ያመጣው ጣጣ ነው ዛሬ ፈጠርነው ነው ይሄ አሁን ግን በሀገር ተመጣ ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደም መገንዘብ ጥሩ አይፈቀድም እኛ የመረን እኛ በህይወት ያለን የኢትዮጵያን ማፍረስ አንፈቅድም ለማንም ቢሆን ማንም ሰው ከኢትዮጵያ በታች ነው ይሄን አክብሮ መሄድ አስፈልጋል ስለ ፌደራል ወቀቀሩ ያለን ሁኔታ ጥሩ አይደለም ስለውነት ከልቤም ለምሳሌ ኢትዮጵያን በታታታል በየፈራለሁ ሁሉም እኔ ትግሬን ካለ እኔ አማራን ካለ ትልቁ አስል ኢትዮጵያ ነገሯ አጠፋም ያትደበዝዝም ወይ የሚል ስጋት አለ ለምሳሌ ደውባ ከሰይ ደሙ እንደው እሱ ነው ሀሴታችን አሉ
እንደው በብዙዎቻችን ጋር ይሄ እንትላላለን እና ፕላትፎርም ለምሳሌ እንደ ሎንግ ተርም ተለጥጦ ኢትዮጵያ ራስ ሊከፋፍላት ሊያጠፋት ይችላል አንድነቷን ይሰብራል ሚል ፍራቻ አይመጣባችሁ ማንዳንድ ጊዜ እንግዲህ የኢትዮጵያነት ፋይዳ ደካማ ከሆነ ማንም ሰው ጠግኖ ሊጠግኖ የሚችል አይሆንም ምን ማለት ነው የኢትዮጵያነት ፋይዳ ስንል ኢትዮጵያዊ መሆን እንደ ክብር እንደ ጸጋ እያንዳንዱ ዜጋ የሚወስድበት የራሱ በቂ ምክንያት ካለው እንደዚህ አይነት አደጋ ይኖራል ብዬ አልገምትም። በቂ ምክንያት ከሌለው እኛ ምንም አደረግን አላደረግን ለውጥ አይመጣም እንደ ጎዝላቢያ መበታተን ላይቀር ነው። በእኔ እምነት ግን የኢትዮጵያነት ፋይዳ በጣም ጥልቅ ነው። በጣም መሰረታዊ ነው። ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት። 80 ሚሊዮን ህዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን። ይበልጥ ጠንካራ ተወዳዳሪ እንሆናለን። ተመጋጋቢ ኢኮኖሚ ላይ ያለን በፖለቲካው መስክ እንደዚሁ በአገራችን ደህንነት ከመስጠበቅ ማልኩ እንደዚሁ ከትምርት አቋያ ስንሄድ ተበታተሰን የምናገኘው የቴክኖሎጂ አቅምና አንድ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው። ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው። የሆነ ንፋስ የሚጠርገው ጉዳይ አይደለም። የመጀመሪያው ነገር ሊታሰበው ማንም ሰው ሊያስበው የሚገባ ጉዳይ ይሄ ነው። ኢትዮጵያዊነት ይሄን ያህል የመንደር ንፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም፣ ነባራዊ ሁኔታ ነው። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን አንድነታችን በልዩነታችን ላይ ተመሰረተ ነው። በሃይማኖት የተለያየን፣ በብሔር ብሔረሰብ የተለያየን፣ በጾታ በእድሜ የተለያየን ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ ይህንን የማያከብር ሴሌብሬት የማያደርግ ከሆነ የጥንካሬው ምንጭ ይደርቃል። ሞኖክሮም አንድ ቀለም አንድ ባህል አንድ ቋንቋ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች። ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይህንን ልዩነት ለማስተናገድ ለማቀፍ መቻል አለብን። ስለዚህ ሙስሊም ኢትዮጵያዊ፣ ክርስቲያን ኢትዮጵያዊ ሁሉም ኢትዮጵያዊ ናቸው። ሙስሊሙ ሙስሊም ሆኖ ያኮራዋል፣ ክርስቲያኑ ክርስቲያን ሆኖ ያኮራዋል። በሙስሊምና በክርስቲያን መካከል ዲሞክራሲያዊ ግንኙነት ይኖራል። የተለያዩ ብሔረሰቦችም እንደዛው፣ ወጣትና የእድሜ ባለጸጎችም እንደዛው፣ ወንዶችና ሴቶችም በእኩልነት ላይ ተመሰረተ። ግን ቢለጠጥ አይችልም ወይ? ማለቴ ለምሳሌ እኔ ኦሮሞ ነኝ፣ ለምሳሌ አባቴ ኦሮሞ ነው። ኦሮሞነቴም በጣም ሞሬን ሞር ሴንቲመንት እየሰጠሁት በመጣ ቁጥር ኢትዮጵያዊነቱን አይደበዝዝም ወይ? አይደበዝዝም። ምክንያቱም የእርሶ ኦሮሞነት መገለጫ ብቻውን እርሶን አይገልጽም። ኦሮሞ ኬንያዎች አሉ። እርሶ ኦሮሞ ኬንያ አይደለም፣ እርሶ ኦሮሞ ኢትዮጵያዊ ነው። ስለዚህ በኢትዮጵያዊነት ብቻ አይገለጹም፣ በኦሮሞነት ብቻ አይገለጹም። አንዱ ከሌላው ተነጥሎ አይሄድም። እንደዚህ አይነት አስተሳሰብ ነው እየሰፈነ የመጣው። ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም። ኦሮሞነትን መካድ አይጠይቅም። የኦሮሞ ባህልን ማንቋሸሽ አይጠይቅም። ኦሮሞነትን መካድ አይጠይቅም። በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል። እንዲያውም አንዱ ከሌላው ውጪ ሊመጣ አይችልም። በተግባርም እየታየ ያለው ይሄው ነው። ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ ምክንያቱም አገሪቱን ይበትናታል ይባል በነበረበት ወቅት ውስጡን የመነጣጠል ስሜትና በተለይ ከሐጫሉ ሁንዴሳ ሞት ጋር ተያይዞ አመጽ መቀጠል አለበት የምትሉ ግለሰቦችና ቡድኖች ቢያንስ የሐጫሉ መንገድ መከተል አለባችሁ። ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉ እንጂ
እናንተ ዘማሮ ተቀምጣችሁ ተነስና ዝጋ ተነስና ግደል ብላችሁ በማግስቱ ደግሞ 8 ሰው ሞተ የሚል ሪፖርት ለማቅረብ ድላታመጡ ይሄ ስርዓት ነው ያልተመቸን የሚል የትኛው ኃይል የውጊያ መድረኩ እዚ ስለሆነ እዚ መጥቶ የሚያሰልፈው ኃይል ፍለፊት ሆኖ ራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ በርቀት ግን አያምርም ፋሽኑ አልፏል መቼም አታሸንፉም አይታየኝ አገራችን ባሁን ጊዜ ምን ውስጥ እንዳለች እኛ የፓርቲ ተወካዮች ልንኖር የምንችለው አገራችን ስትኖር ብቻ ነው አገራችን ባሁን ጊዜ አንድ ወንድሜ ከዛ ላይ ተናግሯል ታማለች ብቻ ሳይሆን ከፍተኛ ህመም ውስጥ ወድቃለች ለነገሩ ኦሮሞዎች ሲሉ ምን ላሉ እርግቢ ካንዱበቴ ወደዱበቹን ቀርሜ ፍናኑ አይላሉ ይሄም ትርጉሙ ምንድነው አዋቂዎች ከተናገሩ በኋላ መናገር ቃርሚያን መልቀም ነው እንደማለት ነው ሶ ይሄን ካልኩ እኔ አሁን አገራችን እንዴት እናድን ያለውን ችግር አንድ ባንድ እየሰማን ነው ከተለያዩ ተወካዮች ግን አገራችን ከመታመም አልፋ ወደ መጨረሻው ደረጃ ላይ ደርሳለችና እንዴት እናድናት ቀደም አንድ ወንድሜ አማርኛው ጥሩ ባይሆንም ጥሩ አርጎ አስቀምጧታል አፈቅበ ሆኖ ሆዱ ጩቤ ሆነ ሰው አስቀምጠን እኛ መጀመሪያ ሆ ብለን ሁላችንም ደግፈን ነበርው ዛሬ እኛን በጩቤ ሳይሆን በመተረየ ሊጨርሰን ተዘጋጅቷል ይሄ ብቻ አይደለም የኦሮሞ ህዝብን ጡትና እጅ ቆረጡትን አጥንት ከጉድጓድ ሰብስቦ ሐውልት እየተሰራልን ነው ስንት መደረግ የሚገባቸው በየክልሉ ያሉ ለአጥንት ለመሰብሰብ ወደ ቤተ መንግስት የገቡ ዳቆኖችና አንዳንድ ረጋዴዎችን በማሰባሰብ በኦሮሞ ህዝብና በሌሎች ብሔር ብሔረሰቦች ላይ እየተደረገ ያለው ደባ ታሪክ ይቅር የማይለው ነው እኛ ዛሬ ፒፒ የምንበለው ምንም እንበለው ግን ታሪካችን 150 አመት አባቶቻችን የታገሉበትን ቋንቋ ሊያጠፋ ባህል ሊያጠፋ ማንነትን ሊያጠፋ ከነጋዴና ከዳቆን ጋር የሚማከረው ጋር ጎን አንቆምን ብለን ወደዚህ ስንመጣ ስንት ተጽኖ ተደርጎብን እንደመጣን እናቃለን እኛ ለተጽኖ አንንበረከክም የመጀመሪያው ምንድነው አገራችንን ማዳን ነው አገራችንን ከገባችበት ማውጣት ነው ይሄንን ደግሞ መላው የኦሮሞ ህዝብ ተገንዝቦት ከዚህ ጉን ላለመቆም የተማማለበት ሁኔታ ነው ያለው በመማማሉም ምክትሉም ጥለው ተደዋል ስለሆነም እኛ አሁን ይሄን አደረገን ይሄን ሰራን ሳይሆን ምን እናድርግ ነው ወደ አክሽን እንሄድ ነው ህዝባችንን እናንቀሳቅስ ነው ህዝባችን ወደ አክሽን ሄዶ አገሩን ማዳን አለበት የውሸት ፕሮፓጋንዳ እዛ ቴሌቪዥን ሞልቶ የሚወራውን መተው አለብን ቀደም ተነግሯል በብዛት እኔ በኦሮሞነቴ ካልኮራው አቶ አባይ በትግሬነቱ ካልኮራ ኢትዮጵያ የምትባል የለችም መጀመሪያ ያ ነው መቅደም ያለበት ይሄን ለማጥፋት ነው አሁን ቤተ መንግስት የተሰባሰቡት ይሄን አባባል ለማጥፋት ነው በጣም በሚገርማችሁ ነገር ከሳምንት በፊት እኔ አዳማ ነበርኩና አዳማ ተካሂዶበት በማቆ ባባገዳ አዳራሽ በአማርኛ ነው ተካሂደው ይሄን የፓርቲውን እንትን ለማስተዋወቅ ለስራ አስፈጻሚ ኮሚቴዎች ተብሎ በአማርኛ የተካሄደበት ሁኔታ ያለ ነው ያካሄደውም ደግሞ ራሱ ጠቅላይ ሚኒስትሩ ነው ሶ እኛ በዚህ ላይ አለን ወይስ የለንም ብለን ራሳችንን ስንጠይቅ የለንም የውሸት አባባል ነው የውሸት አፈቅበይነት ነው የውስጥ ጩቤ ስላለ ጎንፎ ቢሆንም ጋሬጣ ውስጡ ካለ ያው መውጋቱ አይቀርም እና ከታች እንዴት እንደመጣ ስለማናቅ ጋሬጣ ውስጡ አለ ማለት ነው